يا إثيوبيا إير منجر إير منجر نيوتشا أوروبلان بمكالي ألو لابانة أوروبلان مارفيا متن يادغان داغات أمو تكدس إثيوبيا ستاتستيكس هاجل غلوت ياسغن باتشون إنساوش بغزي بالا مركبو مكنيات لبلشت مدارغات شو تنقرا باكستان بإيران لا يرد بدابة فزمج سلام تاني استرليني تودد أشوا غير تلفزيون تكتات أوتشن دامن قوي تأشوال كغير تلفزيوني ساتو مرجو أشوفنا نتن من نادر سبب هغير زينا أشن تجمرال هغير زينا نيمرا أو سامسونج رولا بري أشوف قوي تادر قارلو كدامي ودا من نادر جوجو ده أشن سن شاكر يا إثيوبيا ستاتستيك هغير غلوت يا سكرب باتشون هنس أوتش بغزي بالام ركوب ممكنات لا بلشت مد درجات شو تنجرة بزي محل يا مسلم أنجل تفتح سموليون سلام ميشيل ما تعرف ندي درجة بتم تازوال تجمر إعلان የኢትዮጵያ ስታቲስቲክስ አገልግሎት ያስገነባቸውን ህንጻዎች በጊዜ ባለመረከቡ ሳቢያ ህንጻዎቹ ለብልሽት መዳረጋቸው ተገለጸ። ተቋሙ በአዋሳና በአዳማ ያስገነባቸውን ህንጻዎች ተጠናቀው አገልግሎት እየሰጡ እንደሚገኙ ቢገለጹም ህንጻዎቹ በአግባቡ ተሰርተው ያላለቁና የአሰራር ችግር ያለባቸው እንደሆኑ የዝቶኪዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አስተውቋል። የስታቲስቲክስ አገልግሎት በአዳማ ያስገነባው ህንጻ በ2012 ዓ.ም ተመረተ ተጠናቀቀ። በተመሳሳይ በሐዋሳ ያስገነባው ህንጻ በ2009 ያም ተምረት መጠናቀቁ ቢሰማም ተቋሙ ህንጻዎቹን ንብረቱ አድርጎ መከታተልና መቆጣጠር አልቻለም በሚል ተወቅሷል። የአዳማ ቅርንጫፍ ጽፈት ቤቶች የመጨረሻ ወለል ወር አምስተኛ ፎቅ ላይ በግራና በቀኝ ያሉት በረንዳዎች የወለሉ ስሎፕ በትክክል ባለመሰራቱ በረንዳው ውሃ ያቆረ ወደ አራተኛና ሶስተኛ ወለል ፍሳሽ በመግባት ህንጻው እየተበላሸ መሆኑ በህንጻው ላይ የተሰሩት የመጸዳጃ ቤቶች አየር ማስተንፈሻ ያልተሰራላቸው መሆኑና ዲናሞ ባለመሰራቱ ውሃ ወደ ላይና ወደ ታች ባለመውጣቱ መጸዳጃ ቤቶች አገልግሎት የማይሰጡ መሆኑ በመድር ቤት አከባቢ የተሰሩት 3 የመጸዳጃ ቤቶች ውሃ ወደ ላይ የሚተፉ እና የአሰራር ችግር ያለባቸው መሆኑ ተገቢውን አገልግሎት እየሰጠ አለመሆኑ የኦዲት ሪፖርቱ ያረጋግጣል። የሐዋሳ ቅርንጫፍ ጽፈት ቤት በህንጻው የመጨረሻ ወለል አራተኛ ፎቅ በግራና በቀኝ ያሉት በረንዳዎች ጣሪያ ያልተሰራለት በመሆኑ ፍሳሽ ወደ ሶስተኛ ወለል ላይ በመግባት የህንጻው ግድግዳ በከፍተኛ ሁኔታ ያበላሸ መሆኑና ፍሳሹ ወደ ሁለተኛ ወለል ላይ እየወረደ መሆኑ እንዲሁም በህንጻው ጀርባ በኩል ከላይ እስከታች በዚህ የሚመጣው ፍሳሽ ግድግዳው እየበሰበሰና እየፈረሰ መሆኑ በአጠቃላይ የቅርንጫፍ ጽፈት ቤቱ ህንጻ ትኩረት ተሰጥቶ በአስቸኳይ ካልተሰራ የመፍረስ አደጋና ከጥቅም ውጪ ሊሆን እንደሚችል የኦዲት ሪፖርቱ ያሳያል። ተቋሙ ህንጻዎቹ ተጠናቀዋል በተባሉበት ጊዜ ርክክብ ፈጽሞ ቢሆን ኖሮ በህንጻዎቹ ላይ ያሉ ክፍተቶች ተለይቶ ወዲያውኑ በተቋራጩ በኩል እንዲስተካከሉ ማድረግ ይቻል ነበር ያሉት የፌደራል ዋና ኦዲተር ወይዘሮ መሰረት ዳምጤ ይህ አለመሆኑ ህንጻዎቹን ለበለጠ ጉዳት ዳርጓቸዋል ሲሉ ማክለዋል። ህንጻዎቹ በዚህ ደረጃ እስኪጎዱና እስኪበላሹ ድረስ ተቋሙ ምን እየሰራ ነበር የሚሉ ጥያቄዎች በቋሚ ኮሚቴው አባላት ቀርበዋል። ከፕሮጀክት ጋር ተያይዞ ያለው ያው ብዙዎች ስላለ ሱት እስከሚባክን ድረስ ነው እንግዲህ ፍሳሹ ሶስተኛ ወለል ላይ እስከሚደርስ ድረስ ክትትል አልነበረውም ወይ ሱፐርቫይዝ አይደረግም ወይ ይሄ እንዲባክን ክትትልና ቁጥጥር ሲያደርግ የነበረው የመንግስትም የተቋሙም አካላት ተጠያቂ መሆን የለባቸውም ወይ የሚል ሐሳብ ስላለኝ ነው። ያንንም ፕሮጀክት ስናጠናቅቅ ድጋሚ ሌላ ባጀት ነው የተያዘው ወይስ መጀመሪያ በተያዘው ባጀት ነው ያጠናቀቃችሁት ጫራታ ያወጣችሁት? ምክንያቱም ተጠያቂ መሆን ያለበት አካል ካለ መጠየቅም ስላለበት እሱ እንዲያብራሩልን ፈልጋለሁ። በዚህ ጉዳይ ላይ ምላሽ የሰጡት የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር አቶ በከርሻሌ እርሳቸው የሚመሩት አመራር አገልግሎቱን መምራት ከጀመረ ገና አንድ አመት እንደሆነው አንስተው ህንጻዎቹን ተረክበን የማስተካከያ ስራዎችን እየሰራን እንገኛለን ብለዋል። ከህንጻ ጋር ተያይዞ በርግጥም ኃላፊነት የጎደለው ተብሎ ቢወሰድ ማጋነን አይደለም። ለተከታታይ በጣም ረጅም አመት ከአምስት አመት በላይ ቤቱን ባለመረከባቸው ብቻ አስረካቢውና ተቋሙ መካከል ባለው ክፍተት ለዝናብ እና ለብልሽት ተዳርጎ ይህንን እኛ ኃላፊነት ወስደን መረከብ ያለብንን በጊዜ ተረክብናል። ተከታትለን
ኮንትራክተሮቹን አሳደን እንዲያስረክቡን አርገናል መረጃ የተገኘባቸውን ተረክበናል ያልተረከብናቸውን ጭምር ባለበት እንድጠገን አድርገናል ምክንያቱም ሙሉ ዳሜጅ አገር ክሳራ ስለሚሆን ባለበት ቢያንስ ቢያንስ እንዳያፈስ አገልግሎት መስጠት እንዲችል በዋና መስሪያ ቤትም በቅርንጫፎችም ያደረግነው አለ የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የዚህ የህንጻ ፕሮጀክት ጉዳይ በፌደራል የስነ ምግባርና ጸረ ሙስና ኮሚሽን ማጣራት እንዲደረግበት ሲላዟል ጸረ ሙስና ኮሚሽን አሁን ከተያዙ ከፕሮጀክቶር ጋር ተያይዞ ለሙስና ተጋላጭነቱ ምን እንደሆነ ስለማይታወቅ ተመርምሮ በዚህ 3 ወር ውስጥ ሪፖርት እንዲደረግልን እንፈልጋለን በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት መካከል የጥምቀት በዓል አንደኛው ነው። በተለያዩ አካባቢዎች ደግሞ የሚገኙ ወጣቶች በማህበር ሆነው በዓሉን ለማድመቅ ደማቅ ዝግጅትን ያደርጋሉ። ብሩክቴት አስራት በየካ ሚካኤል ቤተክርስቲያን ተገኝታ ወጣቶቹ ለበዓሉ ስለሚከውኑት ነገሮች አናግራ ተከታዮን ዘገባ አዘጋጅታለች። ተከታትለን እንመለስ። ዝግጅቱ ዛሬ አይደለም የጀመረው ከሰሞኑ ጀምሮ ምንጣፎችን በመጥረግ በማጽዳት ድሮ የነበሩትን ማለት ነው እነሱን በማጽዳት ግቢዎችን መንገዶችን በማስተካከል ጀመረው ዛሬ አሁን ሌሊት ጀመረን ከ12 ሰዓት ጀመረን ግቢውን ሙሉ በማጽዳት ያለውን በዚህ ዙሪያውን አጽድተን አሁን እዚህ ደርሰናል እና ሌሊት ደግሞ አንዳንድ የሚሰሩ ስራዎች አሉ በማህበራችን እቃዎችን የማስተካከል ለጥምቀት የሚሆኑ ፒፕሶች አሉ አንዳንድ ምንጣፎች መለከቶች ምናምን አሉ እነሱን በማዘጋጀት እና ያለነው አሁን እንግዲህ ካሁን ጀምረን ያዘጋጀን ሙሉ እስከ ጥምቀተ ባህሩ ድረስ የሚስተካከሉ መንገዶች ካሉ ያስተካከልን አንዳንድ ስራዎችን እየሰራን እንገኛለን ማለት ነው። የጥምቀት ቀንስ እንደው ምን አይነት ስራዎችን አመጣከናውሉት? የጥምቀት ቀን እንደሚታወቀው ሰው ይበዛል ምዕመናን ይበዛሉ እሱን እኛ ዋናው የማህበሩ ምንጣፍ የታቦታቱን የሄዱበትን ምንጣፍ በማንጠፍ አንዳንድ ደግሞ ከዛም በተጓዳኝ የሰውን በማስተባበር ግፊያ እንዳይኖር የተለያየ መገፋፋት መውደቅ ምናምን እንዳይኖር አስተባባሪዎች ለብቻ አሉ የምንጣፍ ግሩፖች ለብቻ አሉ እነሱን በመከፋፈል በአሉ አሪፍ እንዲሆን እንሰራለን ማለት ነው። የዛን ሰዓት ውሃ አለ በየቦታው ውሃ ለጠመው ውሃ ይሰጣል ለህብረተሰቡ ማለት ነው ለማህበሩ ልጆች እንዳለ ሆኖ የኛም ደግሞ በየቦታው በየመንገዱ ውሃ መመጫን ለውሃ ለሚጠመው ለደከመው እየረዳን ነው ማለት ነው። እዚህ ምን ደርተው ወደ ዮሐንስ ሰጠምከ ኢየሱስ ናዝራዊ ግቢ ማጽዳት አለ ወጣቶችን ማስተባበር ማስማማት የተጋጩትን አስታርቆ በአንድ ላይ በማስኬድ አገልግሎታችን የተሳካ እንዲሆን መንገድ ላይ ያው በመንገናኝበት ሰዓት ላይ ሌላዎች ነገሮች እንዳይፈጠሩ እነሱን በማስማማትና በማከሄድ የተጣሉትን ታስታርቃላችሁ እናስታርቃለን እነሱን በማከሄድ የተለያዩ መንገድ ላይ በሚገናኙበት ሰዓት ላይ ሰላማዊ የሆነ አገልግሎት እንዲገለገል መንገዳችንን እየጠረግን በዛውም ያው ቁርሾቹን እየሰበርን እነሱን በማስማማት እንቀጥላለን ወደፊት። እንደው ምን አይነት አስተዋጽኦ አለው ወይም ደግሞ ምን አይነት ጠቀሜታ አለው እንደዚህ በማህበር መስራታችሁ? ከግቢዋ ታቅፈን እንድንኖር ያደርገናል እና ይሄ ማህበር ለኔ ያደረገልኝ ውስጧን ምንነቷን ሃይማኖቴን እውቀቷን ለመረዳት በትንሹም ቢሆን ለመረዳት ይችላል። ወንድሜ ሳንተስ እንደው ምን አይነት አስተዋጽኦ አለው ብለህ ታስባለህ? በትልቁ ትምህርት የወሰድንበት ነገር ወጣትነታችን የፈጣሪን መንገድ እንድናቀ ይረድቶናል። ጥምቀት ዝግጅት አብዛኛው እንደምናየው ዛሬ ማንዲራ መስቀል ጀምረናል። ግማሹ እንትን ሴቶች ናቸው አሉ። ሴቶቹ ዛሬ ስላልተመቻቸውን እንጂ አሉ ይመጣሉ። ያው ግቢ የማጽዳት አለ ወጥ ምናምን ይሰራሉ ለማህበር ውስጥ ምናምን እየሄዱ እንትን ይላሉ። ምንጣፍ ጠረጋም እነሱ ናቸው የሚጠርጉልን እነሱ ናቸው። እና ማንዲራም አንዳንድ መሀል ላይ ጥሩምባና መለከት ላይ መሀል መሀል ላይ ይዘው እነሱ ናቸው ይዘው የሚሄዱት። እሺ ጠቅለል ጠቅለል አሉ እርጥብ ካለ እየተዋችሁት ያው ደረግ ደረቁን ጠቅለል ጠቅለል። ወጣቶችን በጣም እናመሰግናቸዋለን። ጥምቀተ ባህራችንን ያስከብራሉ ማለት ነው። የወጣቶቹ እንደገና ደግሞ የሚሰሩት አሁን እየሰሩት ያሉት ይኸው ባንዲራውን ከዚህ እስከ ጥምቀተ ባህሩ ድረስ ነው ዘርግተው አዘጋጅተው ታቦቱን የሚያከብሩት ማለት ነው። አሁን እየሰሩ ያሉት ሁሉ ይሄን ረፍት
የላቸውም መንጣፉን ብቻ ማንጠፍ ሳይሆን እየጠረጉ ቀጨማ እየጎዘጎዙ ሁሉ ነገር ያደረጉ የሚገባው ነገር ያደረጉ ያገለግሉታል ታቦቱን ማለት ነው እና ወጣት በኩል ያለው አስተዋጽኦ በጣም ከፍተኛ ነው የሁቲ አማጽያን በቀይ ባህር የሚተላለፉ መርከቦች ላይ ተደጋጋሚ ጥቃት በመሰንዘራቸው በአፍሪካ የሚገኙ ወደቦች ላይ መጨናነቅ ፈጥሯል ተብሏል ባሊታ ማረት ጨማሪ ያላት የሁቲ አማጽያን በቀይ ባህር የሚተላለፉ ትልልቅ የንግድ መርከቦች ላይ እያደረሰ ያለው ጥቃት መርከቦቹ አቅጣጫ ቀይረው እንዲሄዱ አስገድዷቸዋል ይህም በአፍሪካ የሚገኙ ወደቦች ላይ ጫና እየፈጠረ እንደሆነ ተነግሯል ይህ ክስተት በብዙ ተግዳሮቶች የተተበተበውን የአፍሪካን አህጉር በመጣኔ ሀብቱ ዘርፍ ክፉኛ ሊጎዳ እንደሚችል በተደጋጋሚ ተነግሯል። በቀይ ባህር የሚተላለፉ መርከቦች በአማጺ ቡድኑ በሚደርስባቸው ጥቃት የዓለም ንግድ ላይ ተጽዕኖ ስለሚኖረው ነው። ይህ ችግር አፍሪካንም ሊዳብሳት ይችላል የተባለው። ለወትሮው እንብዛም የንግድ መርከቦች ለጉዞ የማይመርጧቸውና ለወጪ ይዳርጋሉ የተባሉት የባህር ጉዞ መስመሮች የጭንቅ ቀን መውጫ እየሆኑም ይገኛሉ። ትልልቅ የንግድ መርከቦች ከቀይ ባህር ቁና በደቡብና በምዕራብ አፍሪካ የባህር ጠረፍ ዙሪያ መጓዛቸው በአፍሪካ ያሉ ወደቦች ላይ መጨናነቆች እንዲፈጠሩ እያደረገ ነው ተብሏል። ትንሽ ቁጥር ያስተናግዳሉ ተብሎ የተሰሩ የወደብ መሰረተ ልማቶች ቀላል የማይባል ጫና እየደረሰባቸው እንደሆነ ተገልጿል። ልክ እንደ አፍሪካ ወደቦች ሁሉ በምዕራብ ሜዲትራኒያን በኩል ያሉ ወደቦችም ጫናው አልቀረላቸውም ነው የተባለው። በተጨማሪም የመርከቦቹ የነዳጅ ፍጆታ እየጨመረ መምጣቱ ተገልጿል። ለዚህም እንደ ማሳያ የተወሰደው የሞርሺዮስ ፖርት ሊዊስ በካናል ደሴቶችና በደቡብ አፍሪካ የሚገኙ ወደቦች ነዳጆችን የሚገዙ መርከቦች ቁጥራቸው ከፍ ያለ መሆኑን ሮይተርስ በዘገባው አስፍሯል። ይህም በዓለም ላይ ያለውን የነዳጅ ዋጋ ሊያንረው እንደሚችል ተገልጿል። ከነዳጅ ዋጋ በተጨማሪ የሸቀጦች ዋጋ ላይም ከፍተኛ ጭማሪ ሊታይ ይችላል መባሉን ዘታይም በዘገባው አስነብቧል። የዓለም የንግድ እንቅስቃሴ ከሚሳለጡባቸው መንገዶች አንዱና ዋነኛው ነው የተባለው 192 ኪሎ ሜትር የሚረዝመው የግብጽ ሲዩዝ ቦይ ካናል ባጭሩ ኢሲያንና አውሮፓን የሚያገናኝ መተላለፊያ መስመር ነው። በዚሁ መተላለፊያ ላይ ታዲያ ሰፊ የየመን ግዛትን ተቆጣጥረው የሚገኙት የሁቲ አማጽያን ከእስራኤልና ከሐማስ ጦርነት መቀስቀስ ወዲህ በቀይ ባህር በኩል በሚያልፉ ግዙፍ የጭነት መርከቦች ላይ ጥቃት እየሰነዘሩ ይገኛሉ። አሜሪካም በሁቲ አማጽያን ላይ የምታደርገው አጸፋዊ ምላሽ የቀጠለ ሆኗል። በተደጋጋሚ ከምታደርሰው ጥቃት በተጨማሪ የዓለም አቀፉን የንግድ ስርዓት አውከዋል በማለት የሁቲ አማጽያንን በዓለም አቀፉ የሽብርተኞች መዝገብ ላይ አስፈራያቸዋለሁ ብላለች። ፓኪስታን በኢራን ላይ የአየር ድብደባ ፈጸመች። በኢራን ያሉ ሽብርተኛ ቡድኖችን ለማጥቃት በሚል ነው ድብደባውን የፈጸመችው። ከቀናት በፊት ተመሳሳይ ጥቃት ኢራን በፓኪስታን ላይ አድርጋ ነበረ። ሙልጌታ በላይ ተጨማሪ ያለው። ዓለም በተለያዩ ጦርነቶችና ግጭቶች እየተናጠች ቀጥላለች። አሁን ደግሞ ፓኪስታንና ኢራን ወደ ጦርነት ሊያስገባ የሚችል ክስተት ተፈጥሯል። ፓኪስታን ወደ ኢራን አየር ክልል በመግባት የአየር ጥቃት መሰንዘሯ ተሰምቷል። የሩሲያና ዩክሬን ጦርነት ጋብ ሳይል የሱዳን ጦርነት ተከተለ። እሱም ፋታ ሳይኖረው ቀጥሎ የሐማስና እስራኤል ጦርነት የንጹሐንን ነፍስ እየቀጠፈ ዛሬም ቀጥሏል። እነዚህ ጦርነቶች በስፋታቸው ጎልተው የሚታዩ በመሆናቸው ተጠቀሱ እንጂ ዓለም ዘምናበታለች በተባለው አሁን ባለንበት ክፍለ ዘመን በርካታ የጦርነት ዜናዎች ይሰማሉ። አሁን ላይ ደግሞ የጎሪጥ የሚተያዩት ፓኪስታንና ኢራን ወደ ጦርነት እየተንደረደሩ ይመስላል። ፓኪስታን ታጣቂዎችን ለመደምሰስ በሚል ሰበብ በኢራን ደቡብ ምስራቅ ግዛት ላይ ባደረሰችው የአየር ጥቃት ሕፃናትን ጨምሮ የንጹሐን ዜጎች ሕይወት መቀጠፉ ተሰምቷል። በሁኔታው ኢራን ክፉኛ የተቆጣች ቢሆንም ፓኪስታን በበኩሏ የተሳካና የተቀናጀ ተልዕኮ ነው የፈጸምኩት ስትል መናገሯን ቲአርቲ ወርልድ ዘግቧል። ሌሊት ላይ ተፈጸመ በተባለው ጥቃት ስጋት የሆኑብኝን በርካታ አሸባሪዎችን ገድያለሁ ብላለች ፓኪስታን። ጥቃቱ በተፈጸመበት አካባቢ ስም ራሱን የሚጠራው የባሎቺስታን ነጻ አውጪ ግንባር የሚባል ታጣቂ ቡድንን ለማጥቃት ነው የአየር ድብደባውን ያደረግኩት ስትል ፓኪስታን ተናግራለች። ይህ ቡድን ለደህንነቴ ስጋት ነው፣ ጥቃትም እያደረሰብኝ ነው የሚል ተደጋጋሚ ስሞታንም ታቀርባለች። የፓኪስታን የጦር አውሮፕላኖች ወደ ኢራን የአየር ክልል ያለ አንዳች ችግር በመግባት ጥቃቱን አድርሰው መመለሳቸውን ደግሞ ሮይተርስ ጽፏል። ኢራን ድርጊቱን በጽኑ ካወገዘች በኋላ ፓኪስታን አፋጣኝ ማብራሪያ ትስጠኝ ስትል ጠይቃለች። የአገሪቱ ሹማምንቶች ጉዳዩን እየመረመሩት መሆኑን ደግሞ ፕሬስ ቲቪ ዘግቧል። ፓኪስታን በኢራቅ ላይ ካደረሰችው ጥቃት ባሻገር ከአገሪቱ ጋር ሊደረግ የነበረው ንግግር መሰረዟን
ተናግራለች። በኢራን ያለውንም አምባሳደሯን መጥራቷ ተሰምቷል። ከዚህ በፊት ኢራን ተመሳሳይ ጥቃት በፓኪስታን ላይ አድርሳለች መባሉም የሚታወስ ነው። ዓለምን ብዙ ዋጋ ያስከፈለው የአንደኛው ዓለም ጦርነት ስለሚቋጭበት መንገድ ውይይት የተጀመረው ከዛሬ 105 ዓመት በፊት በዛሬዋ ዕለት ነበረ። የዚህ ውይይት መጨረሻም ጦርነቱ እንዲቋጭ አድርጎታል። በላይውን ፍሳት ተጨማሪ ያለው ገለልተኛ የነበሩትን ጥቂት ሀገራት ሳይጨምር ዓለም በሁለት ተከፍላ የተዋጋችበትና ምድሪቱ በደም አባላ የታጠበችበት ነው። በዓለም ዙሪያ ከ15 ሚሊዮን በላይ ሰዎችን ሕይወት ቀጥፏል። በርካቶች ቆስለዋል። በቢሊዮኖች የሚገመት ሀብት ወድሟል። በአንደኛው የዓለም ጦርነት ታዲያ ይህን ትልቅ ጦርነት ማቆም ያለመ ውይይት በፈረንሳይ መዲና ፓሪስ መካሄድ የጀመረው ከዛሬ 105 ዓመት በፊት ነበር። በአውሮፓ እያደገ የመጣው ብሔረ ተኝነት፣ ጦረኝነት፣ የሀገራት ጥምረትና ሌሎችም ምክንያቶች ለአንደኛው የዓለም ጦርነት መንስኤዎች ቢሆኑም ጦርነቱ እንዲፈነዳ ገፊ ምክንያት የነበረው ግን የአንድ አልጋ ወራሽ መገደል ነበር። በጎርጎሮሳውያኑ የዘመን ቀመር ሰኔ 28 ቀን 1914 ዓመተ ምህረት የኦስትሪያው አልጋ ወራሽ ልዑል ፍራንዝ ፈርዲናንድ በቦስኒያ ዋና ከተማ ጉብኝት ላይ ያሉ በመገደላቸው ተቧድነው ቋፍ ላይ የነበሩት ሀገራት አንዳቸው በአንዳቸው ላይ ጦርነት እያወጁ ወደ ለየለት ደም አፋሳሽ ጦርነት መግባት ቻሉ። እንግሊዝ፣ ፈረንሳይ፣ ሩሲያና ጣሊያን በአንድ ወገን፣ ጀርመን፣ ኦስትሪያ፣ ሃንጋሪና ቱርክ በሌላ ወገን በመሆን ለአምስት ዓመታት የዘለቀ ጦርነት በተለያዩ አህጉራት አደረጉ። በጦርነቱ ላለመሳተፍ ብዙ የጣረችው አሜሪካም የኋላ ኋላ እነ ፈረንሳይና ሩሲያ የሚገኙበትን ወገን መቀላቀል ቻለች። ሚሊዮኖች ሞቱ። ከሞቱት በቁጥር የሚልቁት ለአካል ጉዳት ተዳረጉ። በቢሊዮኖች የሚገመቱ የዓለም ሀብቶች ወደሙ። ሆኖም ሁሉም ሀገራት ወደ ጦርነቱ ሲገቡ እናሸንፋለን ብለው ያሰቡበት ጊዜ እየራቀ የሚገብሩት የሰው ኃይል እየተመናመነ ቀጠለ። በዚህ ጊዜ ጦርነቱ እልባት እንዲያገኝ፣ ተኩሶች እንዲቆሙ፣ ሕይወት መቀጠፉ እንዲገታ የጦርነቱ ተሳታፊ ሀገራት ቁጭ ብለው ለመነጋገር ወሰኑ። እንደ አውሮፓውያን አቆጣጠር ጥር 18 ቀን 1919 ዓመተ ምህረት በፈረንሳይ መዲና ፓሪስ 6 ወራትን የፈጀውንና ብዙ ውስብስብ ጉዳዮች የነበሩበትን የድርድር ሂደት አሃዱ ብለው ጀመሩ። ይህም ጦርነቱን ለማቆም ችሏል። የአሜሪካው ፕሬዝዳንት ዊድሮ ዊልሰን አሸናፊ ተሸናፊ ሳይኖር ጀርመንም ከፍተኛ ቅጣት ሳትቀጣ ሰላም ይምጣ ሲሉ፣ የፈረንሳይና የእንግሊዝ መሪዎች በአንጻሩ ጦርነቱ ላስከፈለን ዋጋ ማካካሻ እንዲሆን ጀርመን በደንብ መቀጣት ይኖርባታል በሚል ብዙ ተከራከሩ። ሆኖም ስምምነት ላይ ደርሰው ጦርነቱ እንዲያበቃ ያስቻለ የቨርስሌይ ስምምነት ተደረሰ። በስምምነቱ አንቀጽ 231 ላይ ጀርመንን ለጦርነቱ ዋነኛ ተወቃሽ የሚያደርግ ሀሳብ ሰፈረ። ካሳ እንድትከፍልም ተፈረደባት። ይህም አንደኛው የዓለም ጦርነት ቆሞ ሊግ ኦፍ ኔሽን ወይም የመንግስታት ማህበር እንዲቋቋም መንገድ የከፈተ ነበር። ተመለሰ መተናል። አሁን ደግሞ ወደ አጫጭር መረጃዎች እንሻገራለን። የኢትዮጵያ አየር መንገድ የመንገደኞች አውሮፕላን በመቀሌ አሉላ አባ ነጋ አውሮፕላን ማረፊያ መጠነኛ ጉዳት እንዳጋጠመው አስታወቀ። በጉዳቱ በመንገደኞችና በበረራ ሰራተኞች ላይ ያጋጠመ ምንም አይነት ጉዳት አለመኖሩን አየር መንገዱ አረጋግጧል። ጉዳቱ የደረሰበት የአየር መንገዱ አውሮፕላን በረራ ቁጥር ኢቲ 106 የተመዘገበ ሲሆን ከአዲስ አበባ የተነሳው ከቀኑ 6 ሰዓት ተኩል መሆኑን አየር መንገዱ ገልጿል። አውሮፕላኑ የገጠመውን አደጋ መንስኤ አየር መንገዱ ምርመራ እንደሚያደርግበትም አስታውቋል። ኢትዮጵያ የአረብ ሊግ ያወጣውን መግለጫ ትቃወማለች ሲሉ የውጭ ጉዳይ ሚኒስትር ደኤታ ገልጸዋል። የአረብ ሊግ በግብጽ ካይሮ እያካሄደ ባለው የሚኒስትሮች ልዩ ስብሰባ ላይ የተገኙት የውጭ ጉዳይ ሚኒስትር ደኤታ አምባሳደር ምስጋኑ አበራም ኢትዮጵያ ከብዙ ሀገራት ጋር መልካም ግንኙነት እንዳላት ገልጿል። በኢትዮጵያና ሶማሌላንድ መካከል የተደረሰው የመግባቢያ ሰነድ ስምምነት ዓለም አቀፍ ሕግን የሚጻረር ነው ያለውን የአረብ ሊግ ስምምነቱም የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ነው በማለት ወቅሷል።
የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በባወጣው ሪፖርት ላይ በደቡብ ኢትዮጵያ ክልል በጋሞ ዞን በቆላ ሻራ ቀበሌ ውስጥ በመንግስት የጸጥታ ኃይሎችና በነዋሪዎች በተፈጠረው አለመግባባት ሰላማዊ መፍትሄ ይሻል ሲል ጠየቀ። በተፈጠረው አለመግባባት የሰዎች ህይወት አልፏል፣ ያካል ጉዳት መድረሱንም እንዲሁም በንብረት ላይ ጉዳት መድረሱን ኮሚሽኑ ገልጿል። አክሎም የጤና የትምህርት የግብርናና ሌሎች የመንግስት አገልግሎት ሰጪ ተቋማት አገልግሎት ማቋረጣቸውን በሪፖርቱ ጠቅሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ተጠያቂነትን ከማረጋገጥና የተጎዱትን ከመካስ በተጨማሪ የአካባቢ መስተዳድር መዋቅር ጥያቄና ውዝግብ ነዋሪዎችን ተአማኒ በሆነ መንገድ አወያይቶ መፍትሄ መስጠት ይገባልም ብለዋል። ሳውዲ አረቢያ በሀገሯ የሚገኙ የኢትዮጵያውያን ሰራተኞችን ደሞዝ ዝቅ ማድረጓን አስታውቃለች። ሳውዲ የኢትዮጵያውያኑን ደሞዝ ከ6900 የሳውዲ ሪያድ በ14 በመቶ በመቀነስ 5900 ሪያድ እንዲከፈላቸው አድርጋለች ሲል ዘገልፈ ኒውስ አስነብቧል። ከኢትዮጵያ በተጨማሪ የኬንያ፣ ኡጋንዳ፣ ፊሊፒንስ፣ ስሪላንካና ባንግላዴሽ ሰራተኞች እንዲሁ ደሞዛቸው ዝቅ እንዲደረግ ተደርጓልም ብሏል ዘገባው። ለስራ ወደ ሳውዲ ከመያቀኑ የሌሎች ሀገራት ዜጎች ጋር ሲነጻጸር ኢትዮጵያን ሰራተኞች ዝቅተኛ ደሞዝ ይከፈላቸው እንደነበረም ጨምሮ አስነብቧል። ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የመግባቢያ ስምምነት እስካላነሳችና ለሶማሊያ የግዛት አንድነት ማረጋገጫ እስካልሰጠች ድረስ ከአዲስ አበባ ጋር ለሚደረግ ሽምግልና ቦታ እንደሌላት ሶማሊያ አስታውቃለች። ሶማሊያ ይህንን አቋሟን ያስታወቀችው የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ትናንት ረቡዕ ካደረገው ስብሰባ በኋላ ሁለቱ ሀገራት ትርጉም ያለው ንግግር በማድረግ ችግሮቻቸውን እንዲፈቱ መጠየቁን ተከትሎ መሆኑን አልጀዚራ ዘግቧል። የአሜሪካ ባለስልጣናት ሀገሪቱም በየመን የሚገኙ የሁቲ ታጣቂዎች ላይ አራተኛ ዙር ጥቃት መፈጸሟን አስታውቋል። የሁቲ ታጣቂዎች በቀይ ባህር ላይ ጥቃት ሊያደርሱባቸው የተዘጋጁ ናቸው የተባሉ 14 የሚሆኑ ሚሳኤሎች ላይ ጥቃት መፈጸሙን የፔንታጎን ባለስልጣናት ተናግረዋል። ጥቃቱ የተፈጸመው ከአሜሪካ የባህር ኃይል በተተኮሱ ሚሳኤሎች መሆኑን የአሜሪካ የመካከለኛው ምስራቅ ኮማንድ ማስተዋወቁን ቢቢሲ ዘግቧል። ይህ ጥቃት የተሰማው አሜሪካ የሁቲ ታጣቂ ኃይሎችን ሽብርተኛ ብላ መፈረጇ በተሰማ ማግስት ነው። እንደየባህላችንና እንደየማንነታችን ብራቃችንን የሚያስወጡ የምግብ አይነቶች የተለያዩ ናቸው። የዚህኛው ግን ትንሽ ለየት ይላል። ናርዶስ ታምራት ለትነግረን ተዘጋጅታለች። እርሶ ምን አይነት ምግብ ይወዳሉ ቢባሉ ከጥሬ ስጋ እስከ ሽሮ ከፓስታ እስከ ፒዛ አምሮቶትን ሊጠሩ ይችላሉ። እርሶ ምን ምራቁን ሊያስውጥ ይችላል? ይህ ጥያቄ በልቦ ያመላልሱት። እኛ ግን አንድ ያስገረመንን አምሮት እንንገሮ። እርሶ ለአንድ ደቂቃ እንግሊዝ ለንደን ውስጥ የፓትሪሲ ቤንጃሚ ወዳጅ አድርጎ ያስቡ። ፓትሪሲ ቤቷ ምሳ ጋብዞት ብቅ ያሉ እንደሆነ እዚህም እዚያም አይጥ የቦዳደሰው የሚመስል ግድግዳ ያስተውላሉ። እንዴት ያለ አይጥ ነው ብለው ሳይገረሙ ገበታው ሲቀርብሎት ለእርሶ ቤት ያፈራው ሊሆን ይችላል። ለፓትሪሲ ግን ሳህኑ ላይ ያ አይጥ ተጫውቶበት ይሆናል ካሉት ግድግዳዋ የተቆረሰ ነገር ይመለከታሉ። ይህ የፓትሪሲ የምግብ ምርጫ ነው። የተቦጠቦጠ ግድግዳ ለበዛው ቤቷ ምክንያቷ ራሷ ፓትሪሲ ናት። እርሶ ለእንጀራና ለወጥ ለጥሬና ለበርገር ካሉት የምግብ አምሮት ልክ ፓትሪሲ ግድግዳ ስታይ ምራቋ በአፏ ይሞላል። ይህ የግድግዳ አምሮቷ ልክ ሱስ እንዳለበት ነው የሚያደርገኝ ትላለች ፓትሪሲ። ሰውነቴ ይፈልገዋል፣ አፌ ልክ አንድ ነገር እንደጎደለበት አምጪ ይለኛል ስትል ችግሩ የጀመረው በ18 ዓመቷ እንደሆነ ታስታውሳለች። ጓደኞቿ ጋር ወይም ቤተሰቦቿ ጋር ስትሄድ
يمجمرا في اللاغوتوا قرقدوشن مبربور سيهون يهن باشتوا كمعبراوي هيواتوا اند الترق عدرقواتال لالفوت هاي عمتات بركاتا بلوكيتوشننا يقرقدا شكلاوشن قرطمت امادر قابلتا مجرشاتشون كهودو عدرقواللج باتريسي اهون كمس نوربتي لك ያ ተዋቢት ግርግዳ እንደሚበልጥባት ተስረዳለች ልክ ከዚህኛው ምግብ ይሄኛው ይጣፈጣል እንደሚባለው ባለቤቷ ስለምትመገበው ምግብ እንደሚረዳት ፍላጎቷን እንደሚያከብርላት ተናገራለች ፓትሪሲ ፒኮ የተባለ በሽታ ተጠቂናት ፒኮ ማለት የጤና ባለሙያዎቹ እንደሚገልጹት ፒኮ የተባለች ያልተለመደ አመጋገብ የምታውቅና ማንኛውም ነገር ትበላለች ተብሎ የሚታመን አንዲት ወፍ መነሻ ያደረገ ሳይንሳዊ ስም ነው ይሉናል በቀጥታ ትርጉሙ እንግዳ የሆነ ምግብ መሻት ትርጓሜ ያለው ሲሆን ማንኛውም አይነት ምግብ ያልሆነ ነገሮችን መመገብ ያለ ከፍተኛ ፍላጎት ሲሆን ልክ እንደ ሱስ ከባድ በሽታ እንደሆነ የህክምና ባለሙያዎች ተናግረዋል ፓትሪስ የዚህ በሽታ ተጠቂ ናት ሀገረ ዜናችን እዚህ ጋር አበቃ ቀሪ ምሽታችን ያማረ እንዲሆን ተመኘው መልካም ምሽት